እሺ እኔ መጣሁት ስሜ ዘበናይ በሻባላለሁ ከምንጃር ሸንኮራ ወረዳ ነው። እኔ እዚህ ቤት የተደረገልኝ ነገር ከዛሬ 2 ወር በፊት እዚህ ቸርች መጥቼ ለመጀመሪያ ጊዜ ነው መጣሁት። እኔ በፊት በጣም ብዙ ቸርቾች እጃለሁ አዋሳም ሌላም አዲስ አበባም በብዙ ቦታ ላይ ተዘዋውሬያለሁ። 2 ልጆች አሉኝ አንድ ትንሽዬና አንድ ዩኒቨርሲቲ የምትማር ተማሪ አለችኝ። ትልቋ ልጄ በጣም ታማሚ ነች። ከልጅነቷ ጀምሮ ራስ ምታት አለባት ማይግሪን ተብላ ጨጓራ ህመም አለባት በጣም ታማሚ ነች። እዚህ ስትመጣ ራሱ ታማን የመጣችው አንድ አገልጋይ ያለች እግዚአብሔር ሴት እዚህ እንደውም ማታ ላይ ፕሮግራሙን ተካፍለን ካበቃን በኋላ እዚህ ሰጣኝ እዚሁ ፈውሷን ጀመረችና ከዛ በኋላ የሚገርመው ነገር እዚህ የተገለገልን ይያለን ይሄን ፕሮግራሙን ራሱ መካፈል አቃታት። ልጄ በጣም ባይለኛ ታመመች ውጪ ጃት ወጣው ውጪ ከወጣችን በኋላ ሊተዋት አልቻለም። ከዛ በኋላ መጨረሻ ላይ ፕሮግራሙ እንዳወጥ እንዳበቃ ገስታው ስንግባ ብለን ገስታው ስገባን ገስታው ስከገባን በኋላ ግን ፈውሱ ማታ ነው ጀመረው። እዚሁ ከዚህ ቸርች ስወጣ ፈውሱ አጀመረ። እግዚአብሔር ክብሩን ይውሰድ። ወነተም እግዚአብሔር እዚህ ቤት አለ። እኔ ወነቴ እንደምላችሁ በጣም በልጆቼ የተፈተንኩ በጣም እጅግ ያለቀስኩ ሴት ነኝ። ብቻዬን ነው ልጆቼን ያሳደግኩት ባለቤቴ ሩቅ አገር ነው። በጣም ያለቀስኩ ለትልቋ ልጄ በማዘን ነው። በቃ እዚህ ቦታ ላይ ፈታልኛል እንቆቅልሽ ብዬ መጣው። እግዚአብሔር ድንቅና ታምራትን እዚህ ቤት አደረገልኝ። እግዚአብሔር ይባርክ። የሚገርመው ነገር ማታ እግዚአብሔር ሰው ጧት እግዚአብሔር ሰው አገለገለን። ማለዳ ገስታው ስገብቻ አድሬ ከወጣን በኋላ ጧት አገለገለ። ልጄ ላይ የሚገርመው የዘንዶ መንፈስ ተመታ ብሎ ነው ያለው። ጨጓራዋን ያማታል ኩላሊቷን ትላለች። ማትታመመው ነገር የለም። በአጠቃላይ ዩኒቨርሲቲ ላይ ነው የምትታመመው። ጭንቅላቷን ጠምጥማ ዩኒቨርሲቲ ተማሪ ሆና አንድ ቀን ጸጉሯን አበጥራ አታውቅም። እውነቴን ነው የምላችሁ። ዛሬ ግን እግዚአብሔር ይመስገን ትንሿን ልጄ ላይም በትምህርቷ ጸለየላት። ትልቋም ልጄ በጤናዋም በትምህርቷም ጸለየላት። ትልቋ ልጄ ዩኒቨርሲቲ ላይ ከትምህርት ቤቱ አንደኛ ወጣ። አንደኛ ፎር ዘ ሃሌሉያ። እግዚአብሔር ይባረክ። እውነቴን ነው የምላችሁ ፎር ነው የዘጋችሁ። ፎር እዚህ መታ ተጸለየላት በኋላ ዩኒቨርሲቲ ላይ ፎር ዘግታ የማነሽ ልጅስ ተምትባል። ትንሿ ህፃኗ ልጄ ደግሞ እዛ ጋር ነች ያለችው። እሷ ራሱ ከትምህርት ቤት አንደኛ ወጣች። ሁለተኛ ክፍል። ለጌታ ለኢየሱስ ክርስቶስ ክብር ይሁን። አጨብጭቡ። ክብር በጨብጨባ ለእግዚአብሔር፣ ክብር በጨብጨባ ለእግዚአብሔር ለአምላካችን ስጡ። ከዚህ በላይ አጨብጭቡ። ከዚህ በላይ አይበቃም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አሜን አሜን። የሚገርም ነው የሚገርም ነው። እቺ እህት እላይዋ ላይ ማይግሪን እንዴት እንደሚያደርግ ብዙ ጊዜ ታቃላችሁ። ግን ማይግሪኑ ምንድን ነበር የሚያረጋት? ከዛ መካከለ አንዱን ነግራናለች። ጸጉሯን እንኳን ማበጥራት ይችላል። ከባድ የሆነ ራስ ምታት ነው። ሌላ ምን ነበር የሚያረጋት እስቲ ንገሪ። ሌላ ጨጓራዬን ትላለች። እዚህ ወዲቀው አካባቢ እዚህ ኩላሊቷን አካባቢ በጣም ትታመማለች። በቃ ምን የሚያደርጋትን አታውቅም። ትምህርት ቤት ራሱ ገብታ ማጥናት አትችልም። ከትንሽ ቁጭ ካለ ታመምኩ ነው ምግብ አትበላም አትወስድም። አሁን ግን በመልካም ጤንነት የት ሄደሽ ነው እንደዚህ የሆንሽ እስከሚሉ አድረስ ጸጉራም ታበጥራለች። ጸጉራን ታበጥራለች። በሽታ የለም። አዎ ትምህርቷን ቀጠለች። እንደውም ፎር ዘጋች። ፎር ዘጋች። ለጌታ ለኢየሱስ ክርስቶስ ክብር ይሁን። ሃሌሉያ። ጄቴ በገስታውስ መታኔ ተጸልየላት። እላይዋ ላይ አጋንንት ነበር። ደጋግሜ እናገራለሁ፣ አጋንንት ሲገባ ይዞ የሚገባው ነገር አለ። አንዳንድ ሰው ዝም ብሎ ጮሆ በቃ አለቀ የሚመስለው አይደለም። ውስጥ ካለ ስራ አለው፣ ሲወጣ ደግሞ ስራውን ይዞ ይወጣል። ስለዚህ ዛሬ ስራውን ይዞ እላያችሁ ላይ የገባውን ጋኔን በጌታ በኢየሱስ ክርስቶስ እናባርረዋለን። አሜን። የያዘውን በሽታ የያዘውን ስኬት የያዘውን ሁሉ ይዞ በጌታ በኢየሱስ ክርስቶስ ስም ይወጣል። አሜን። እስኪ አንድ ሰው አሜን ይበል። አሜን። እህታችን ህያው ምስክርነት ነው ለጌታ ለኢየሱስ ክርስቶስ ክብር መታመጣው። እስቲ አጨብጭቡ። ዋው።
ትንሿ ብላቴና እንኳን አይኪዋን የተከፈተው እንደ ዳንኤል የብልጫ መንፈስ አገኛት አሜን ብላቴናይቱ ራሷ አንደኛ አሜን አሜን ዛሬ እግዚአብሔር ቅባት የሚያገኛችሁ አንደኛ ትሆናላችሁ እኔ ቃል ነው የሚል ሰው ጮሆ አሜን ይበል ሃሌሉያ አሜን ሌላው የሆነልኝ ነገር በትዳሬ ያው ክፍተት ነበረ እኔ ሌላ ሀገር ነው በስራ የምኖረው እሱም ሌላ ቦታ ነበር የሚኖረው በትዳሬም እግዚአብሔር ሰው ቃል አወጣልኝ ያው ልቡ እንደሚወላውል ነበር የነገረኝ አመት ሙሉ አልተገናኘንም ነበር ተገልግዬ ገና ስወጣ እዛ ጋ ነው ስልክ የደወለልኝ ከዛ ኦ اطف بركات اطف ملس هللويا እግዚአብሔር ይመስገን እግዚአብሔር ይባረክ ስሙኝ አንድ ነገር ልንገራችሁ ብዙ ሰው በጌታ ቤት ሲመጣ አንድ ማመን ያለበት ነገር አለ የሚበልጥ ነገር የእግዚአብሔር ቤት ውስጥ አለ አሜን ትላላችሁ አሜን ይወላችሁ አንዳንዶቹ ሰዎች ሚስት እንድትወደው ወይም ባል እንዲወዳት ጠንቋይ ቤት ሄዶ መስተፋቅር ያሰራሉ ነሶዮ ነብሱ ነው ያቀም ከዛ በኋላ እዚ ግን ሟርት አይደለም የሚበልጥ ነገር አለ አሜን እግዚአብሔር ከተናገረ ያረጋል አሜን አሜን በሏ አሜን ሟርት ይፈርሳል መስተፋቅር ይፈርሳል እግዚአብሔር ግን እውነተኛ ፍቅር ያድሳል አሜን ለዚች እህት የሆነላት እዚ ተጸልዮ ገና እዛ ስትወጣ ያ ችላ የሚለው ቤቱን ጥሎ ለአንድ አመት የሌለው ሰውዬ ወዲያው ደወለ ከዛ በኋላ ምን ሆነ ከዛ በኋላ በየሳምንቱ መምጣት ያዘ ልጆቹን ይጠይቃል አሁን ይመጣል ተነሱ ቆማችሁ አጨብጭቡ ለእግዚአብሔር ክብር ቆሞ እልልታ ጭብጨባ ይህንን ያደረገው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው የእግዚአብሔር ቃል መጽሐፍ ቅዱስ ሲናገር የእግዚአብሔር በረከት ባለጠጋ ታደርጋለች ሐዘንንም በሷ አቤት ሐዘንንም በሷ አይጨምርም አሜን እደግመዋለሁ የእግዚአብሔር ቃል ሲናገር የእግዚአብሔር በረከት ምን ታረጋለች ባለጠጋ ታድርጋለች ሐዘንንም በሷ አይጨምርም አንዳንድ ጊዜ የተቀበላችሁት ነገር ውስጡ ሐዘን መራራ ነገር ተደባልቆ ከሆነ ከእግዚአብሔር አይደለም እግዚአብሔር ከሰጠ ይው ልጇን ፈወሰ የመጀመሪያው ሁለተኛውንም አለ ትዳሯን ፈወሰ በቃ እግዚአብሔር ከገባ ሁሉን ያስተካክላል ዛሬ ለአንድ ሰው መራራ ነገር ሳይሆን ፍጹም በረከት በጌታ በኢየሱስ ስም በቤታችሁ ላይ ይገባል አሜን አሜን የሚደንቅ ነው እግዚአብሔር አምላክ ይባርካችሁ አረፍ በሉ ሌላ የሆነልኝ ነገር በጣም የሚገርም ነው እምነት ብቻ ነው የሚጠይቀው የእግዚአብሔር ሰው ሁሌ ዘርዝሩ በሚል ሰዓት በጉጉት ነው የምጠብቀው ባለፈው ጊዜ እንደውም መብራት ጠፍቶብኝ እየተናደድኩኝ ባልሰማውም እግዚአብሔር ይሄኛል አልኩኝና ሄጄ ዘርዝርቻለሁ ያሁኑ ደግሞ እንዳልፈኝ ብዬ ብር የለኝም እነቴን ነው ምላችሁ ብር የለኝም ቤት ውስጥ ምንም ነገር የለኝ አካውንቴ ላይም የለም ያለው እቺ የተፈወሰችው ልጅ ጋር ብር አለ የላኩላት ነው ምትማረው ከዛ እሷ ጋር አለ በቃ እሷን አስገብልኝ ላለ ቁጥር ልጻፋልኩኝና ከትንሿ ልጅ ጋር ነው በፖስታ መምህር ነኝ ፖስታ ቤት ውስጥ ያው ወረቀታና ጣ ማዘጋጀው አዘጋጀውና ፖስታው ላይ ቁጥር ውስጥ 400 ቁጥር ነው የጻፍኩት የሚገርመው ቁጥር ብቻ ነው የጻፍኩት ቁጥር ጻፍኩኝ ከዛ በኋላ የእግዚአብሔር ሰው ሲጸልይ አሜን ይያልኩ ተቀበልኩ አሜን አሜን ይያልኩ ተቀበልኩ በማግስቱ ትንሿ ልጅ ደግሞ እዚህ ጋር ዛሬ እኛ ቀን ነው ብላ ጻፈች ያን ጊዜ ሆኖ አሜን አሜን ብላ ዛሬ እኛ ቀን ነው ማዬ አለችና ጻፈች በማግስቱ ልጄን ደወልኩኝና ዩኒቨርሲቲ ያለችዋን በያስገብልኝ 400 የእግዚአብሔር ዘር አለብኝ ማታ ፕሮግራሙ ተላልፏል አልኳት እሺ አለች እነተም በደስታ አስገባች ከዛ የሚገርመው ነገር ለሶስታችንም በተለያየ አቅጣጫ ብር መጣልን በጥፍ በተባተተ የእግዚአብሔር በረከት ባለጠጋ ታደርጋለች ሐዘንን በሷ አይጨምርም አሜን እግዚአብሔር የሚሰጠው በረከት ሐዘን የለውም አሜን ፍጹም ነው አሜን አሜን በትዳራችሁ በኑሯችሁ በመንገዳችሁ በህይወታችሁ በልጆቻችሁ ሁሉ ፍጹም በረከት በህይወታችሁ ይሆናል አሜን እግዚአብሔር ስሙ የተባረከ ይሁን አሜን አሚላው ደግሞ ከተማው ላይ ቀበሌው ላይ አንድ እኔ ብቻ ነኝ ያለሁት በጌታ የእግዚአብሔር ሰው ይሁን አብዝቼሻለሁ አንድ ልጅሽንም ጨምሬያለሁ አለ ሌላ ነፍስ ይዤ መጥቻለሁ ጌታን እቀበላለሁ እዚህ ቦታ ላይ ብላ በቴሌቪዥን አይታ አንድ መጣለች ጌታን እቀበላለሁ እሱ ጋር ብላ መጣልኛለች ይሄ ሁሉ ምርኮ ነው ለጌታ ክብር የሚገርም ምስክርነት ነውታችን እየሰጠቻለች ክብር ለኢየሱስ ይሁን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ።
እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።